በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት በእያላችሁበት በመሆን ከኛ ጋራ ይህንን ሕያው የሉል አምላካችንና አባታችንን ሕያው ቃል የምትካፈሉ ጸጋና ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ ከእናንተ ጋር ይሁን በማለት ካቆምንበት በመቀጠል የሕያው አባታችን የእረኛችንን የጌታችንን የኢየሱስ ክርስቶስን ወንጌል ቅዱስ ማቴዎስ ከጻፈው ምዕራፍ 5 ከቁጥር 1 ጀምሮ እስከ ቁጥር 12 ተጽፎ ከምናገኘው በመነሳት እንማራለን። እንደተለመደው ቃሉን ከቁጥር 1 ጀምሮ እስከ ቁጥር 12 አነባዋለሁ። የትኩረታችን ወይም የዕለቱ ትምህርታችን አቅጣጫ ግን ቁጥር 10 ላይ ባለው ቃል ይወሰናል። ከቁጥር 1 ጀምሮ እንደዚህ ይላል፣ ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው እንዲህም አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያት እንዲሁ አሳደዋቸዋልና ይላል። ክብርና ምስጋና ለአምላካችን ይሁን። ጊዜ የማያደበዝዘው የሁልጊዜ ብርሃን የሆነ የቃል ፍቺ ያበራል ተብሎ እንደተጻፈ የሕይወት ብርሃን በመሆን ሕይወታችንን በጽድቅ መንገድ የሚመራ ቃል ያለው አምላካችንና አባታችን ልዑል እግዚአብሔር በጌታ በኢየሱስ ክርስቶስ የተመሰገነ ይሁን። ዛሬ የምንማረው ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና በማለት የተናገረውን ቁጥር 10 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። ቃሉ እንደሚያሳየን ስለ ጽድቅ መሰደድ ብፅዕና እንደሆነ፣ የእግዚአብሔር መንግሥት የእነርሱ የሆነችላቸው ሰዎች በእርግጥም በዚህ ስደት እና ሕይወት ጽድቅን ማዕከል ባደረገው ስደት እና ሕይወት የእግዚአብሔር መንግሥት የእነርሱ መሆኗን ወይም ደግሞ እነርሱ የእግዚአብሔር መንግሥት ዜጋ መሆናቸውን ያረጋግጣሉ በማለት ጌታ የተናገረውን ትምህርት ነው መነሻ የምናደርገው። ከዚህ በፊት 41ኛ ክፍል ጥናታችንን ስንመለከት
ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና የሚለውን ኃይለ ቃል ባየንበት ጊዜ ጽድቅን በተመለከተ ከአለቃ ኪዳነ ወልድ ክፍሌ ከ1948 ዓመተ ምሕረት እትም ገጽ 746 እና 45 ላይ ያለውን መነሻ አድርገን ትርጉሙን ለማየት ሞክረናል። ጽድቅ የሚለው ቃል በቁሙ እውነት፣ እርግጥ፣ ቅንነት፣ የሚገባ ነገር ወይም ደግሞ ትክክል የሆነ ነገር፣ ሕግን፣ ትእዛዝን ማለትም ባህሪያዊ የሆነውን እና መጽሐፋዊ የሆነውን ትእዛዝ መጠበቅን እንደሚያመለክት ተምረናል። በመዝሙር 14 ቁጥር 17 ላይ ያለውን እንደ ምሳሌ ወይም እንደ ማስረጃ አቅርበዋል። ከዚያም ባሻገር በማቴዎስ ወንጌል ምዕራፍ 1 ቁጥር 19 ላይ ከአረጋዊው ከቅዱስ ዮሴፍ ጋር ተያይዞ ጽድቅን እንደ ማስረጃ ወይም ደግሞ ጽድቅ ለሚለው ቃል እንደ ማስረጃ ይህን ቃል ተጠቅመዋል እና ጠቅለል ባለመልኩ እውነተኛ፣ ቅን፣ መልካም፣ ደግ፣ በጎ፣ ንጹህ፣ ጥሩ የሚል ትርጉም አለው ጽድቅ የሚለው ቃል። ከዚህ በፊት ከአብርሃም ሕይወት በመነሳት እምነት ጽድቅ ከሆነለት ወይም ጽድቅን በእምነት ካገኘው ሰው በመነሳት ከዘፍጥረት ምዕራፍ 15 ከቁጥር 6 ጀምሮ እስከ 7 በተጻፈው ክፍል ከምናገኘው ማለት ነው ጽድቅ ምን ማለት እንደሆነ ተምረናል። እንግዲህ ጽድቅን ከብሉይ እስከ አዲስ ኪዳን ለመጀመሪያ ጊዜ ተጽፎ ቃሉ ከሚገኝበት ከዘፍጥረት ምዕራፍ 15 ቁጥር 6 በመነሳት እግዚአብሔር ለእኛ ስለቆጠረው የራሱ ጽድቅ በክርስቶስ የፈጸመው ጽድቅ ስለሆነው ጽድቅ ምንነት በደንብ ነው የተማርነው። ምናልባት ይህንን ትምህርት እድሉ ገጥሟችሁ ያልተማራችሁ ሰዎች አሁን በዩቲዩብ መልእክቱ እንዳለ በመደዳ መተላለፍ ስለጀመረ ጠብቃችሁ በክፍሉ 41ኛው ክፍለ ጊዜ አንስቶ ለተከታታይ ቀለል ላላሉ ጊዜያት ተላልፈዋል። ከዛ ጊዜ አንስቶ በጽድቅ ዙሪያ ያስተማርነውን ወይም ደግሞ ያስተላለፍነው መልእክት ብታዩት መልካም ነው። ምክንያቱም በእግዚአብሔር ፊት ካለ እግዚአብሔር ለሰው ከቆጠረው እግዚአብሔር ልጁን በመስጠት ለሰው ልጅ ካደረገው ጽድቅ ጋር የተያዘው እውነት ትምህርት ብቻም ሳይሆን ሕይወትም ነው። በሕይወታችን ዘመን ሙሉ ልናስተውለውና በእግዚአብሔር ፊት የሚኖረንን ስፍራ ባስተዋልን ጊዜ ሁሉ ያው መነሻ ልናደርገው የሚገባ እውነት ስለሚሆን ሁላችሁም ወደኋላ መለስ ብላችሁ የተማርነውን በማስታወስ በማስታወሻ ትምህርቱን የምትይዙም ሰዎች ማስታወሻዎቻችሁን እንደገና በመከለስ በእምነት ስለሚገኘው ጽድቅ ደግማችሁ እንድታሰላስሉ እንድታስቡትና እንድትማሩት በጌታ ፍቅር እለምናችኋለሁ። አሁን ጽድቅን በተመለከተ ከዚህ በፊት በደንብ ተርጉመን እንደ ቃሉ ሰፋ ያለ ነገር ስለተማርን ወደኋላ በመሄድ ያንኑ በመድገም ጊዜ አላጠፋም። የሆነ ሆኖ ግን ስለ ጽድቅ መሰደድ የሚል ቃል ስለሆነ አሁን የተተኮረበት ያኔ በነበረን ትምህርት እንደምታስታውሱት ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ነበር መልእክቱ። አሁን ደግሞ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ነው የሚለው። እንግዲህ ቁጥር ስድስት ላይ ተጽፎ ከተማርነው ትምህርት ጽድቅን ስለመጠማት ጽድቅን ስለመራብ ካነሳን በኋላ ጽድቅን የሚጠሙና ጽድቅን የሚራቡ ሰዎች ከነረሃባቸው እንደማይዘልቁ ጌታችን መድኃኒታችን ኢየሱስ ክርስቶስ ይጠግባሉና በማለት ጽድቅን የሚያጠግብ የእግዚአብሔር ጽድቅ በጌታ በኢየሱስ ክርስቶስ ለእኛ እንደተቆጠረልን የተማርነው። አሁን ደግሞ የምንጠማው ጽድቅ፣ የምንራበው ጽድቅ በእግዚአብሔር ምሕረትና ጸጋ የረካንበት ደግሞም ረሃባችን የታገሰበትና የጠገብንበት ጽድቅ እንዲሁ በልተን
የምንጠግብበት ጠጥተን የምንረካበት ብቻም ሳይሆን ሌላ የሚያስከትለው ነገር እንዳለ በቁጥር 10 ላይ ጌታ ኢየሱስ ክርስቶስ ጠቆም አድርጎናል። ይህን ነው የምናየው። ጽድቅ የሚያስከፍለው ዋጋ አለ። እዚህ እንደተጻፈው ስደት የሚባል ፈተና በጻድቃን ሕይወት ዙሪያ ወይም ደግሞ ጽድቅ ባላቸው ሰዎች ዙሪያ ወይም ደግሞ የእግዚአብሔር ጽድቅ በክርስቶስ በተቆጠረላቸው ቅዱሳን ዙሪያ እንደሚኖር ጽድቅን ተከትሎ የሚመጣውን ፈተና መሸሽ ወይም ደግሞ በዚህ ምክንያት የሚመጣውን መከራ ላለመቀበል ከእርኩሰት ከዚህ ዓለም ክፉ ነገር ጋር መተባበር ሳይሆን ቃሉ እንደሚናገረው ስለ ጽድቅ የሚሰደዱና ስለ ጽድቅ ዋጋ የሚከፍሉ ሰዎች ብፁዓን እንደሆኑ በዚህ ምክንያት የሚከፈለው ዋጋ የማይታፈርበት ወይም ደግሞ የማንሳቀቅበት መሆኑን ያረጋግጥልናል። ስለ ጽድቅ የሚሰደዱ ብፁዓን ናቸው ነው የሚለው። ስለ ጽድቅ መሰደድ ማለት ምን ማለት ነው? ጽድቅ በእምነት ከተቆጠረለት ከአብርሃም የሕይወት ታሪክ በመነሳት ሰው የመታዘዝ ባሪያ በእምነት ሲሆን በሮሜ ምዕራፍ 6 ቁጥር 18 ላይ እንደተመዘገበው እንግዲህ በፍቅር የመታዘዝ ባሪያዎች ናችሁ እንዳለ የመታዘዝ ባሪያ ከመሆን ጋር ተያይዞ እንዴት እንደተቆጠረ ማስታወስ ተገቢ ነው። እንግዲህ እንደምታውቁት እግዚአብሔር አብርሃምን የጠራው በዘፍጥረት ምዕራፍ 12 ላይ ተጽፎ እንደምናየው ከቁጥር 1 ጀምሮ እስከ ቁጥር 4 እግዚአብሔር አብርሃምን ጠራው፣ እኔ ወደማሳይህ ከወገኖችህ ከዘመዶችህ ተለይተ ውጣ የሚል መመሪያ ደረሰው። አብርሃም ይሄንን ሰምቶ ሳይንገራገር እግዚአብሔር ያለውን አምኖ ከወገኖቹ ከዘመዶቹ ኡር ከሚባለው ከከለዳውያን መኖሪያ በዛሬዋ ደቡባዊ የኢራቅ ግዛት ያኔ ባቢሎን ተብላ በምትጠራው አካባቢ ይኖር ከነበረበት ስፍራ እግዚአብሔር ወዳዘጋጀለት ቦታ በእምነት ለመውጣት ታዘዘ። ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው ይላል። እግዚአብሔር ከአገርህ ውጣ እያለው ነው። የሥጋ ወገኖቹ ዘመዶቹ ከሆኑት እንዲለይ ያዘዘው ነው። በጣም ሲያቀርበው ደግሞ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን፣ የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ። አብርሃምም ያኔ አብርሃም አልነበረም፣ አብራም ነው ስሙ። አብርሃምም እግዚአብሔር እንደነገረው ሄደ። ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የሰባ አምስት ዓመት ሰው ነበር ይላል። በሰባ አምስት ዓመት ሽምግልናው ከአባቱ ቤት ከአገሩ ከዘመዶቹ ተለይቶ እንዲወጣ እግዚአብሔር እንደሚባርከው ለበረከትም እንደሚያደርገው ስሙንም ከፍ እንደሚያደርገው እንደሚያከብረው አሕዛብ ሁሉ በእርሱ ምክንያት እንደሚባረኩ ተናገረው። ለበረከት ትሆናለህ አለው። ይሄንን የሰማው አብርሃም ምንም ሳይንገራገር ግራም ቀኝም ሳይል በእምነት ለተቀበለው እውነት ታዘዘ። አብርሃም ይሄንን መታዘዙን በተመለከተ አብርሃም
በዘፍጥረት ምዕራፍ 15 ላይ እንደተጻፈው ከቁጥር 1 ጀምሮ አነባዋለሁ። ቁጥር 6 እና ቁጥር 7 ላይ ይሄ ታዛዥነቱ በእግዚአብሔር ፊት ምን አይነት ስፍራ እንዳሰጠው ይነግረናል። የእግዚአብሔርም ቃል በራእይ ወደ አብርሃም መጣ እንዲህም ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። ቃሉ ደስ ይላል። እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤልኤዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጥር አለው፣ ዘርህም እንዲሁ ይሆናል አለው። አብርሃምም በእግዚአብሔር አመነ። ምን ማለት ነው? እኔ ጋሻህ ነኝ የሚለውን፣ ዋጋህ እጅግ ታላቅ ይሆናል የሚለውን፣ በዘርህ አሕዛብ ይባረካሉ የሚለውን፣ ስምህን ታላቅ አደርገዋለሁ የሚለውን አብርሃም ሰማ። ልጅ ካለመውለዱ ጋር ተያይዞ የነበረውንም ጭንቀት በተመለከተ እግዚአብሔር ከአብራኩ የእርሱ የሆነውን የሚወርስ ልጅ እንደሚሰጠው የነገረውን ሰማ። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ቁጥር 7 ላይ ይህችን ምድር ትወርስ ዘንድ እንድሰጥህ ከከለዳውያን ኡር ያወጣውህ እግዚአብሔር እኔ ነኝ አለው ይላል። እግዚአብሔር ይመስገን። እግዚአብሔር በዘፍጥረት 12 ላይ እንደተጻፈው ከወገኖች ተለይተው ውጣ ብሎታል። በእርግጥ አብርሃም በደንብ ሳያስተውል አብሮት ለመውጣት የተነሳውን የወንድሙን ልጅ ሎጥን አስከትሎ ወጥቷል። በኋላም ምዕራፍ 14 ላይ እንደምናየው አብርሃምና ሎጥ በልጆቻቸውና በእንስሶቻቸው ምክንያት ጸብ በመካከላቸው በከብቶቻቸው ምክንያት ጸብ በመካከላቸው እንዳይኖር አስቀድሞ ያሰበው አብርሃም እርምጃ ከወሰደ በኋላ ሁለቱም እዚያ ቦታ ላይ በሰላም በተለያየ ስፍራ ለመኖር ከወሰኑ በኋላ እግዚአብሔር ወደ አብርሃም መጣ። ይሄ ደግሞ እግዚአብሔር ወደ አብርሃም የመጣበት አብርሃምን ወደ ደጅ ካወጣው በኋላ በምሽት ላይ የሚታዩ ከዋክብትን ካሳየው በኋላ እነዚህን ከዋክብት መቁጠር የምትችል ከሆነ በእርግጥ ዘርህ ይቆጠራል፣ የባህርን አሸዋ መስፈር የምትችል ከሆነ ዘርህ እንዲሁ ይሰፈራል፣ አለበለዚያ እንደማይቆጠር ኮከብ እንደማይሰፈር የባህር ዳር አሸዋ ዘርህን አበዛዋለሁ በማለት እግዚአብሔር ለአብርሃም ቃል ኪዳኑን እንደገና አደሰለት። በዚህ ሁኔታ ውስጥ እንደምናስተውለው አብርሃም ጽድቅን በእምነት ተቀብሎ እግዚአብሔርን አሜን ብሎ እግዚአብሔር ያለውን ሰምቶ ወዴት ነው የሚሄደው በማለት ስለሚሄድበት ስፍራ ልዩ ማብራሪያ ሳይጠይቅ እግዚአብሔር ላለው ነገር ታዞ አብርሃም ወጣ። ይህንን ሁኔታ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 11 ቁጥር 8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ ማለትም እንደ እንግዳ በእምነት ተቀመጠ። መሠረት ያላትን እግዚአብሔር የሠራትንና የፈጠራትን ከተማ
ይጠብቅ ነበርና ይላል። ቁጥር 8 አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ካለ በኋላ ወዴት እንደሚሄድ ሳያውቅ ወጣ። የሚሄድበትን ስፍራ አያውቅም። ስለሚሄድበት ቦታ ዝርዝር መረጃ የለውም። የሚሄድበት ስፍራ ከወገን ከዘመድ ከአባቱ ቤትና ቤተሰብ ተለይቶ የሚሄድበት ነው። ጥቂት እንኳን አብሮት በመውጣት የተጓዘውን ሎጥን በተመለከተ መንገድ ላይ ተለያይተዋል። አብርሃም ረጅሙን ጉዞ ሲጀምር የሚሄድበት ስፍራ ዝርዝር መረጃ ኖሮት ሳይሆን ስለሚሄድበት ቦታ እግዚአብሔር የነገረውን ከዚያም በኋላ በሱ ዙሪያ ስለሚኖረው በረከትና ስለሚኖረው የእግዚአብሔር ከለላ እግዚአብሔር ያለውን አምኖ ነው የወጣው። አብርሃም እግዚአብሔርን አመነ። እምነት ጽድቅ ሆኖ ተቆጠረለትና ወጣ። በመሰረቱ አብርሃም የሄደበት መንገድና ጉዞ እንደው ዝም ብሎ ስናየው ለብዙዎቻችን ቀላል መስሎ ሊታይ ይችላል። ብዙ ነገሮችን ጥሎ ነው ተነጥሎ የወጣው። ምንም ሌላ ዝርዝር ነገር ሳይኖረው ነው የወጣው። የዕብራውያኑ ጸሐፊ ወዴት እንደሚሄድ ሳያውቅ ብሎ ይገልጠዋል። ይሄ የእምነት ጉዞ ነው። አብርሃም ብዙውን ዘመን በድንኳን ከልጆቹ ጋር ሲኖር፣ በእምነት ወጥቶ ሲኖር፣ መሰረት ያላትን እግዚአብሔር የሰራትን ከተማ ከሚያያት ከነአን አልፎ ጭምር በተስፋ የሚጠብቅ ሰው እንደነበረ የዕብራውያኑ ጸሐፊ በመንፈስ ቅዱስ ሆኖ ይነግረናል። አብርሃም ከሚኖርበት አካባቢ የወጣበት አቅምና ምክንያት ጽድቅ ነው። ጽድቅ በዚህ ቋንቋ እግዚአብሔርን አምኖ መታዘዝ፣ እግዚአብሔር ላለው ነገር መሰጠት ሆኖ ተመዝግቦ እናየዋለን። ለዚህ ነው ቅዱስ ጳውሎስ በሮሜ 6:18 ላይ ለጽድቅ የመታዘዝ ባሪያዎች ናችሁ ሲል የምናየው። እንግዲህ ስለ ጽድቅ መሰደድ የሚጀምረው ሌሎች በሚያነሱት ዱላ ምክንያት ከሚመጣ ፈተና ሳይሆን፣ በዚያ ምክንያት ከሚደረግ እርምጃ ሳይሆን፣ ለእውነት ከመወሰን በእምነት ጽድቅን ከመቀበል እግዚአብሔር ላለው ነገር ተግባራዊ ምላሽ ከመስጠት እግዚአብሔር ላለው ነገር ልክ ካልሆነው ከምንኖርበት ማንነት ከመውጣት ነው የሚጀምረው። ከዚህ ያልጀመረው ሌላ ስያሜ ሊኖረው ይችላል። እኛ ሳንወጣ ከጨለማው ዓለም፣ ልክ ካልሆነው ዓለም፣ ጣዖት ከሚያመልከው ዓለም፣ የስህተት አኗኗር ካለው፣ ለእግዚአብሔርም ሆነ ለራስ ከማይመቸው ማንነት ሳንወጣ ግን ተቀብለነዋል ብለን በምናስበው ነገር የምንከፍለው ዋጋ ምንም ትርጉም የለውም። ኃጢአትን አድርጋችሁ ስትጎሰሙ ብትታገሱ ምን ትርፋላችሁ ይላል ቅዱስ ጴጥሮስ። ሰው ለእውነት እንዲህ ባለ ሁኔታ ራሱ ሲታዘዝ በአብርሃም ሕይወት ውስጥ እናያለን። ራሱ ዋጋ ሲከፍል በአብርሃም ሕይወት ውስጥ እናያለን። አሳደውት አይደለም፣ አንተ በእግዚአብሔር የምታምን እኛ ደግሞ አማልክት አሉን፣ በከለዳውያን አካባቢ የሚመለኩት እነ ካሙሽ እነ ሞሎክ እነ በአሊም እነ አስታሮት ናቸው የእኛ አማልክት፣ አንተ ደግሞ መንፈስ የሆነ አምላክ አለ ትላለህ፣ አንተና እኛ እኮ በአምልኮ ተለያይተናል፣ ዞር በል ከዚህ ብለውት አይደለም የወጣው። ራሱ እግዚአብሔር ራሱን ገለጠለት። እኔ ነኝ አምላክህ አለው። እኔ ጋሻህ ነኝ አለው። በምትሄድበት ሁሉ እኔ ከአንተ ጋር ነኝ አለው። እባርካለሁ፣ ስምህን አከብረዋለሁ፣ አንተም ለአሕዛብ በረከት ትሆናለህ አለው። እግዚአብሔር ያለውን ሰማ። እግዚአብሔር ላለው ነገር ነው የተለየው። የለየው በውስጡ የተገለጠው እውነት ነው። አሜን ብሎ የተሸነፈለት እውነት ነው። የተሸነፍንለት እውነት ለይቶናል ወይ? ከምንኖርበት አካባቢ ልክ ያልሆነ ነገር፣ ከተለማመድነው ልክ ያልሆነ ነገር፣ የእኛ መስሎን ከኖርንበት የተሳሳተ ለእግዚአብሔርም ክብር ለእኛም ሕይወት ከማይሆነው ነገር የተቀበልነው ወይም የተከተልነው ጽድቅ ለይቶናል ወይ? አብርሃም እግዚአብሔርን አመነ። እምነቱ ጽድቅ ሆኖ ተቆጠረለት። እምነቱ በተግባር ተገለጠ። አብርሃም ወጣ፣ ረጅሙን ጉዞ ተጓዘ። ወዴት እንደሚሄድ ሳያውቅ በተስፋ በእምነት እግዚአብሔር ያለውን አሜን ብሎ ወጣ።
ራሱን ወርምጃ የወሰደው ራሱ ነው። ያችን የከለዳውያን ኡር የናቃት ራሱ ነው። እግዚአብሔር የሰጠውን ተስፋ ተከትሎ ከነበረበት ሁኔታ ይወጣው። መከራ ገፍቶን ችግር ገፍቶን የምንነቀልበት ጉዳይ ያሌላ ነው። ግን እግዚአብሔር ይረዳው። የእግዚአብሔር ጽድቅ የገባው ይህንን ያስተዋለ በውስጡ ላለ እውነት በመሸነፍ በመታዘዝ ይህንን ያረጋግጣል። ይህንን ነው የእግዚአብሔር ቃል ስለ ጽድቅ መሰደድ የሚለው። ይህንን አስምሩበት። በአብርሃም ሕይወት ያየነው እግዚአብሔርን ሰምቶ ለጽድቅ የመታዘዝ ባሪያ ሆኖ የጀመረው ጉዞ ማለት ነው። ሁለተኛ ምሳሌ ከአዲስ ኪዳን ላንሳ። እንግዲህ እንደምናውቀው አሁን ያለንበት ሕይወት ቱምቢ፣ መለኪያ፣ ሚዛን የናዝሬቱ ኢየሱስ ነው፣ የሕያው እግዚአብሔር ልጅ ቅዱሱ። አብርሃም እግዚአብሔር ሲጠራው ከኡር ወጣ። ወደ ከነአን ጉዞ ለማድረግ ወዴት እንደሚሄድ ሳያውቅ ወጣ። ታዞ ነው የወጣው። ጌታ ኢየሱስ ክርስቶስ ግን ወዴት እንደሚመጣ ያውቃል። ለእሱ የተሰወረ ነገር የለም። እኔ ለዚህ ወደዚህ መጥቻለሁ እንዳለ ወደ መከራ እየሄደ ለመሰቀል፣ ለሞት፣ የሕዝብን ኃጢአት ተሸክሞ ለመሰዋት አባቱ እንደላከው ያውቃል። ለዚህ ታዘዘ። ከመጨረሻው ርቀት እግዚአብሔር ካለበት ከፍታ ከአርያም ወረደ። ከድንግል ማርያም በነሳው አካል በተዋህደው አካል ፍጹም ሰው ሆኖ ቤተልሔም ተወለደ። ተዛመደን የእግዚአብሔር ልጅ የሰው ልጅ ሆነ። ከአባቴ ዘንድ ወጥቼ ወደ እናንተ መጥቻለሁ ያለ ከአርያም ወደ ምድር ከሰማይ ወደ ምድር ከአባቱ እቅፍ ወደ ምድር በእናቱ ክንድ ለመታቀፍና ደሞ እንደ ተኩላ ክፉ በሆኑ ሰዎች መካከል ለመኖር ወደዚህ ዓለም ጌታችን ኢየሱስ ክርስቶስ ተገዶ ሳይሆን በፈቃዱ የአባቱን ፈቃድ ለማከናወን ወደዚህ ዓለም መጣ። ይሄ ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ ጽድቅን ወዶ አመፃን ጠልቶ ይሄንን እንዳደረገ በመዝሙር 45 ቁጥር 7 ላይ ተጽፏል። የዕብራውያኑም ጸሐፊ በዕብራውያን ምዕራፍ 1 ከቁጥር 8 ጀምሮ እስከ 9 የመዝሙሩን በመጥቀስ እንዲህ በማለት ይናገራል። ዕብራውያን ምዕራፍ 1 አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግሥትህ በትር የቅንነት በትር ነው። ጽድቅን ወደድክ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይለዋል። ጓደኞቹ የእግዚአብሔርን ፈቃድ ለመፈጸም በተለያዩ ዘመናት ተነስተው የነበሩ አገልጋይ ነቢያት ናቸው። ከነርሱ ይልቅ እግዚአብሔር በደስታ ዘይት ይሄኛውን ቀብቶታል። ለምን እግዚአብሔር በደስታ ዘይት ቀባው? ቃሉ እንደሚናገረው ጽድቅን ወደሃል፣ አመፃን ጠልተሃል ይለዋል። እንደ ሌላው በሥጋ ድካም፣ ባለማስተዋል፣ በተለያየ ስንፍና ውድቀት እንደታየበት ነቢይና አገልጋይ ሳይሆን እርሱ እንደ ሙሴ አይደለም፣ እንደ ኤልያስ አይደለም፣ እንደነ ኢሳይያስ አይደለም፣ እንደነ ኤርምያስ አይደለም። ከነበሩት ነቢያት ይለያል። ጽድቅ የሚስማማው ማንነት ከባህሪው በባህሪው ያለው አመፃን የሚጠላ ቅዱስ የሆነ ሲጸነስ በመንፈስ ቅዱስ ስለተጸነሰ ኃጢአትን የአዳምን ኃጢአት ሳይወርስ በቅድስና ተጸንሶ የተወለደ በባህሪው ከባህሪው ነውር የማይስማማው ቅዱስ ስለሆነ እግዚአብሔር በዘመናት በብሉይ ኪዳን ከቀባቸው ካህናት፣ ከቀባቸው ነቢያት፣ ከቀባቸው ነገሥታት በተለየ ሁኔታ ቀባው። እርሱ ሰው ነው፣ እርሱ አምላክ ነው። አምላክ ሆይ ብሎ ነው የሚጀምረው። እናንተ አንብቡት ቃሉን።
ስለ ልጁ የተነገረ ነው። ቁጥር 8 ላይ ስለ ልጁ ግን አምላክ ሆይ ብሎ ነው የሚጀምረው። እንደገና ከታች እግዚአብሔር አምላክህ በደስታ ዘይት ቀባህ ይለዋል። እርሱ ራሱ አምላክ ነው። ፍጹም ሰው ከመሆኑ ጋር ተያይዞ ግን አምላክህ ተባለ። እግዚአብሔር አብ ለኢየሱስ ክርስቶስ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግሥትህ በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ አምላክህ እግዚአብሔር ከጓደኞች ይልቅ በደስታ ዘይት ቀብቶሃል ይለዋል። ይሄ ክርስቶስነቱን መሲህነቱን ነው የሚያሳየው። መሲሃችን ክርስቶሳችን የእግዚአብሔር ልጅ ኢየሱስ በደስታ ዘይት የተቀባ ጌታ የሆነ በሥጋ የተገለጠ እግዚአብሔርን ፈቃድ ለማድረግ ወዶና ታዞ ወደዚህ ዓለም የመጣ መሆኑን እንመለከታለን። በፈቃዱ ጽድቅን ወዶ ታዞ እንደመጣ ጌታችን ኢየሱስ ክርስቶስ ራሱ በዚሁ በዕብራውያን ምዕራፍ 10 ከቁጥር 5 ጀምሮ እስከ ቁጥር 8 በተናገረው ክፍል ያረጋግጣል። ዕብራውያን 10 ከቁጥር 6 ጀምሮ ከቁጥር 5 ጀምሮ ላንብበው እስከ ቁጥር 7 ድረስ እንደዚህ ይላል። በርግጥ ቃሉ የሚጀምረው ከቁጥር 1 ነው። ታሪኩ እንዲያያዝ ከቁጥር 1 ጀምሮ ላንብበው። ሕጉ ይላል ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የብሉይ ኪዳኑ ትክክለኛ ቁርጥ ያለ አዲሱን ኪዳን የሚያሳይ አምሳል ወይ ምስል ሳይሆን የነገር ጥላ ነው። ልክ እንደ ጥላ አይነት የሆነ ነገር መኖሩን የሚያመለክት ነው። ስለዚህ በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም አይችልም። ጥላ ስለሆነ መስዋዕት ይቀርባል፣ የሚቀርብበትን ዓላማ አይፈጽምም። እንደዚያማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን? የኃጢአተኛውን ሕሊና አያጠራም፣ ውስጥን አይቀድስም። ግን ይደረግ ነበር ጥላ ስለሆነ፣ ለሚመጣው ምሳሌ የሚሆን ጥላ ስለሆነ። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። ኃጢአተኛ መስዋዕት ይዞ ሲመጣ ካህኑ እጁን ጭኖ በመስዋዕቱ ላይ ሲሰዋ እንስሳውን፣ ያ ኃጢአተኛ ኃጢአቱን ያስባል፣ ይናዘዛል። ኃጢአቱን የሚያስታውስበት ሆኖ ያ መስዋዕት ያገለግላል። በመስዋዕቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ የማይቻል ነውና አለ። ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ሥጋን ግን አንዘጋጀህልኝ በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለ። አሁን የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም ሲገባ እግዚአብሔር ያዘጋጀው መስዋዕት ሆኖ ነው የገባው። ምክንያቱም በመስዋዕትና በሚቃጠሉ መስዋዕቶች መባዎች ሁሉ እግዚአብሔር ደስተኛ አልነበረም። እግዚአብሔር ደስ የሚሰኝበት አማናዊ የሆነ ነቅ የሌለበት ነውር የሌለበት ቅዱስ መስዋዕት ሆኖ ወደዚህ ዓለም የመጣው ይሄ መስዋዕት የእግዚአብሔር ልጅ ኢየሱስ በመዝሙር 39 ከቁጥር 6 እስከ 8 የተጠቀሰውን ጠቅሶ ነው የዕብራውያኑ ጸሐፊ በዚህ ክፍል የሚያስታውሰው። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እንሆ በመጽሐፍ ጥቅልል ስለ እኔ እንደ ተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ይላል። ይሄኛው መስዋዕት ራሱ አማናዊው በግ፣ ስለ ኃጢአታችን ሊሰዋ ወደዚህ ዓለም የመጣው በግ፣ የእግዚአብሔር ልጅ የሆነው የሰው ልጅ የሆነው በግ ጌታ ኢየሱስ ክርስቶስ በመታዘዝ አባቱን ደስ ለማሰኘት ፈቃዱን ለማከናወን ወዶ ወደዚህ ዓለም መጣ። አምላኬ ሆይ ፈቃድህን ለማድረግ መጥቻለሁ። እንደተወደደ በጎ መዓዛ እንዳለው ዕጣን በእግዚአብሔር ፊት ስለኛ መከራን በመቀበል ሊታይልን በመስዋዕት በመባ በየትኛውም ነገር የማይረካውን ወይም ያረካውን የአባቱን ልብ ለማሳረፍ ፈቃዱን ለማድረግ መጣ።
በጥቅሉ ጌታ ኢየሱስ ክርስቶስ እንዲህ ባለ ሁኔታ ለአባቱ ታዞ በፈቃዱ ይሄን በማድረጉ ምክንያት ለኔና ለናንተ የመዳን ምክንያት ሆነልን። ከዚሁ ከዕብራውያን መልእክት ሳንወጣ ምዕራፍ 5 ቁጥር 7 እና 8 እንዲሁም 9 እና 10 ላይ የተጻፈውን سنመለከት እንደምናስተውለው ጌታችን ኢየሱስ ክርስቶስ በፈቃዱ እጅግ ለመከራ ታዞ በእግዚአብሔር ፊት እግዚአብሔርን ደስ የሚያሰኝ መስዋዕት ሆኖ መገኘቱንና እኛን ማትረፉን ይነግረናል። እርሱም በስጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ ይለናል። እግዚአብሔርንም ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ወገኖቼ ጌታ ኢየሱስ ክርስቶስ በፈቃዱ ለአባቱ ታዞ የአባቱን ፈቃድ ለመፈጸም ወደዚህ ዓለም በፍቅር ራሱን አዋርዶ መጣ። በመስሉ እንደሰው ተገኝቶ ራሱን አዋረደ። ለሞት ያውም ለመስቀል ሞት የታዘዘ ሆነ በማለት በፊልጵስዩስ ምዕራፍ 2 ላይ ቅዱስ ጳውሎስ እንደተናገረው ለሞት ታዞ እንዲህ ባለ ሁኔታ የመጣው ጌታችን ኢየሱስ ክርስቶስ ለእግዚአብሔር በመታዘዝ የጽድቅ ስደተኛ ሆኖ ከአርያም ወረደ። በመድሪቱም ላይ የተንቀሳቀሰ አገለገለ። በኋላም በእግዚአብሔር ፈቃድ ለአባቱ ታዛዥ ሆኖ እነሆኝ ፈቃድህን ለማድረግ መጣሁ እንዳለ ስለሁላችንም ኃጢአት ተሰቀለ። እንግዲህ ስለ ጽድቅ መሰደድ የሚለውን ቃል ስናነሳ የምንነሳው ከዚህ እውነት ነው። ወገኖቼ የአብርሃምን ጽድቅ በተመለከተ ጽድቅ በእምነት በኩል የተቆጠረለት እንደሆነ በተደጋጋሚ ቅዱሳት መጻሕፍት ያስረዱናል። ዘፍጥረት 15 ቁጥር 6 ላይ፣ ሮሜ ምዕራፍ 4 ቁጥር 3 ላይ፣ ገላትያ 3 ቁጥር 6 ላይ፣ ያዕቆብ 2 ቁጥር 23 ላይ አብርሃም ጽድቅን በእምነት በኩል ነው ያገኘው ይለናል። በእምነት በኩል ጽድቅን ያገኘው አብርሃም በመታዘዝ እግዚአብሔር ያለውን ለማድረግ በመውጣት ውጣ ሲለው በመውጣት በእምነት የተከተለውን ጽድቅ በሚያደርገው ነገር አረጋገጠ። ስለ ጽድቅ መሰደድ ከአብርሃምም ሕይወት ጀምረን ስናየው እግዚአብሔር ላለው ነገር እሺ ከማለት እግዚአብሔር ያለውን ከማመን እግዚአብሔር ባለው ነገር ታምኖ ከመንቀሳቀስ ጋር ይያዛል። ወደ ጌታችን ወደ ኢየሱስ ክርስቶስ ማንነትም ስንመጣ የአባቱን ፈቃድ ለመፈጸም እጅግ መራራውን እጅግ ከባዱን እጅግ አሰቃቂውን ስቃይ ያለበትን በጸሎትና በመልጃ በብርቱ ጩኸት የሚደረገውን የማዳን ሥራ ለመፈጸም ፍጹም ታዛዥ ሆኖ ወደዚህ ዓለም መጣ። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። በእግዚአብሔር እንደ መልከጼዴቅ ሹመት ለዘላለም ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት የዘላለም መዳን ምክንያት ሆነላቸው ነው የሚለው። ወገኖቼ ስለ ጽድቅ መሰደድ ከእግዚአብሔር ፈቃድ ጋር ለተያያዘው ጽድቅ ከመታዘዝ ጋር የሚያያዝ መሆኑን በመረዳት ነው መጀመር ያለበት። ይሄ የመጀመሪያው ነጥብ ነው። ወገኖቼ የተከተልነው እውነት ሕይወት ነው። የተከተልነው እውነት የዘላለም ክብር ነው። የተከተልነው እውነት ዋጋ የሚከፈልለት ርካሽ ያልሆነ እጅግ የከበረ ነው። አብርሃም አምኗል እግዚአብሔርን። እምነቱ በተግባር በሚያደርገው ነገር፣ በተጓዘው ጉዞ፣ ከልጆቹ ጋር በኖሮ ባቀረበው መስዋዕት በየትኛውም የአብርሃም ሕይወት ውስጥ
በእምነት የተከተለው ጽድቅ በተግባር ሲገለጥ እናየዋለን። ጌታ ኢየሱስ ክርስቶስ ከአርያም ወርዷል። አማናዊ በግ ሆኖ የሰውን አካል ገንዘብ አድርጎ ለመስዋዕትነት ወይም መስዋዕት ለመሆን ተዘጋጅቷል። ጌታችን ኢየሱስ ክርስቶስ በመታዘዝ ሕይወቱን ከፍሏል። የተሰደደ ነው። ከአርያም ከሰዎችም የተገፋ ነው። ነቀፌታን ተሸክሞ ከሰፈሩ ውጪ በመውጣት የታረደ በግ ነው። ወገኖቼ ስለ ጽድቅ መሰደድ ማለት በመጀመሪያ እግዚአብሔር ለሚወደው ልክ ለሆነው ለታመነው አምላክ ታምነንና ታዘን በምናደርገው እንቅስቃሴ ይገለጣል። ይሄ የመጀመሪያው ነጥብ ነው። ቀጣዩን ደግሞ ለእግዚአብሔር ምሕረት በሚቀጥለው ክፍለ ጊዜ ወይም በነገ ዕለት እንመለከታለን። ጸጋው በነገር ሁሉ ያሳርፈን። ወገኖቼ በእውነት የምንታዘዝለት የምናከብረው ለጥቅማችን እግዚአብሔር ያለውን አምነን የምንሸነፍለት ሆኖ ጌታ በልባችን ይሳል። ሕያው መንፈሱ ይሄንን በልባችን ያትም። ጸጋው በነገር ሁሉ ያሳርፈን። ክብርና ምስጋና ለአምላካችን ይሁን። ደግሞ እግዚአብሔርን በዜማ እናከብርና ደግሞ እንደ ቃሉ በእግዚአብሔር ፊት በጸሎት እንሆናለን። አሜን።
ምስጋና ለአምላካችን ይሁን። ደሞ እግዚአብሔርን በጸሎት እናከብራለን። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የነርሱ ናትና በማለት ጌታችን ኢየሱስ ክርስቶስ ከተናገረው ቃል በመነሳት እግዚአብሔር ያስተማረን ሰምተናል። ስለዚህ ይሄንኑ ማዕከል አድርገን እግዚአብሔርን በማክበር በእግዚአብሔር ፊት በእምነት እንቆማለን። የተወደዳችሁ ወገኖች እግዚአብሔር የሚሰማ አምላክ ነው። ለመጸለይ ብቻ አንጸልይም፣ እግዚአብሔር ያደምጣል ደግሞም ይመልሳል። ይሄንን በማስተዋል በተስፋ እያየን በእግዚአብሔር ፊት በእምነት እንሆናለን። ቅዱስ አባታችን እግዚአብሔር ሆይ እናመሰግናለን። አንተ አምላካችን ነህ፣ እኛም ደግሞ የመሰማሪያ መንጎች እንዳለ መዝሙረኛው። ጌታ ሆይ እኛ ያንተ ነን፣ በፊትህ አለን። የምታስተምረንን ለመስማት የምትነግረንን ለመቀበል እንዲሁም ደግሞ ጌታ ሆይ እንደ ፈቃድህ በፊትህ ለመሆን ተሰብስበናል። የዘላለም አምላክ እግዚአብሔር ሆይ በእያለንበት ያለነውን በእምነት አንድ ላይ የሆነውን የምታደምጥ የምትመለከት አሜን ከሚሉ ሁሉ ጋራ አሜን ሆነ በጽድቅ የተሰለፍክ ጌታችን ነህ። ክብር ላንተ ይሁን። ጌታ ሆይ እናመሰግናለን። አንተ አስተማሪያችን እናመሰግናለን። የህይወታችን ጌታ መካሪያችን እናመሰግናለን። ከክፉ ሁሉ የምታድን ቸርና እውነተኛ እናመሰግናለን። በቃልህ ምክር ነፍሳችንን የምታሳርፍ እናመሰግናለን። በመንፈስ ቅዱስ ወደ እውነት ሁሉ የምትመራ እናመሰግናለን። ከጠላት ተንኮልና ወጥመድ ልታድነን ልጅህን የሰጠህ እናመሰግናለን። የሁል ጊዜ ክብር የሆንክ ደስታችን እናመሰግናለን። እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ዛሬም ጌታችን ሆይ ዋጋ ሊከፈልለት ስለሚገባ ያለ ዋጋ ስለተቀበልነው ጽድቅ ደግሞም እግዚአብሔር ሆይ ከኛ ስለሚጠበቅ ታዛዥነት በቃልህ ምክር ስለተማርን እናመሰግናለን። ጌታችን ሆይ ለጽድቅ የመታዘዝ ባሪያዎች ወይም ሎሌዎች እንድንሆን ራሳችንን እየጎሰምን የምናስገዛ እንድንሆን በቃልህ በኩል መክረህናል። ክብር ላንተ ይሁን። ጌታችንና አምላካችን መድኃኒታችን ሆይ አንተ የሁል ጊዜ ጌታ የሕይወታችን ልዑል ነህ። ክብር ላንተ ይሁን። ከክፉ ሁሉ የምታድን በቃልህ ምክር የምታበለጽግ እግዚአብሔር ሆይ ወደ እውነት የምትመራ አንተ ነህ፣ እናመሰግናለን። ጌታችን ሆይ ቃልህ እንዳስተማረን በአብርሃምም ሕይወት ደግሞ ከሁሉ በላይ በሆነው በልጅ በኢየሱስ ክርስቶስም ወደዚህ ዓለም መምጣት እንድንማረው የፈለግከውን አስተምረህናል፣ እናመሰግናለን። አብርሃም ጌታችን ሆይ አንተን ሰማ፣ አመነህ፣ ወዴት እንደሚሄድ ሳያውቅ
ከወገኖቹ ከአባቱም ቤት ከዘመዶቹም ከኖረበትና 75 ዓመት እድሜው ድረስ ጌታ ሆይ የልጅነት የጉልምስና ደግሞም የሽምግልና ጊዜውን ካሳለፈበት ስፍራ እንዲወጣ መታዘዝ እግዚአብሔር ሆይ ሲደርሰው እንዲሁ ሆነ። አባት ሆይ በእውነት አንተ የዘላለም አምላክ የምትታመን ጌታ ሆነ በአብርሃም ሕይወት ተገለጥክ። እሱን ከከለዳውያን ምድር ከዑር አወጣኸው። ጌታ ሆይ ወዴት እንደሚሄድ ሳያውቅ ጋሻው ሆነ ከክፉ ሁሉ ሸሽገህ መንገዱን መራኸው። እግዚአብሔር ሆይ በእምነትም የሚገኘው ጽድቅ ወራሽ አደረከው። አንተ የዘላለም አምላክ ደግሞም በአብርሃም ሕይወት አንተ ታየህ። አገልግሎቱ ሕይወቱ ሁሉ አንተን ከፍ የሚያደርግ ሆነ። እንደ እንግዳ ረጅሙን ዘመን በድንኳን አሳለፈ። መሠረት ያላትን የምትመጣውን መንግሥት እያሰበ ጌታችን ሆይ ካንተ ጋር በጽድቅ ኖረ። አባት ሆይ በአብርሃም ሕይወት ውስጥ ያየኸውን ታዛዥነት እግዚአብሔር ሆይ ልጅን እስከ ማቅረብ የደረሰ መሰጠት ደግሞ በተስፋ የማያልፈውን እያዩ በድንኳን መኖር አቤቱ ጌታችን ሆይ ለአንተ እውነትና ሕይወት መሸነፍን በቃልህ በኩል አመጣህ። እግዚአብሔር ሆይ ይህን ምክር አድርገህ ወደ እኛ ልብ አፈሰስክ። ክብርም ምስጋናም ኃይልም ላንተ ይሁን። ጌታ ሆይ አሁንም እንደ ምሕረትህ መጠን በጌታ በኢየሱስ ስላደረግከው ነገር እናመሰግንሃለን። እጅግ ታዛዥ የሆነ ልጅ ያለህ እግዚአብሔር ሆይ በሥጋ ከአብርሃም ዘር በተወለደው ባራኪ ዘር በሆነው አሕዛብ ሁሉ እንዲባረኩበት አስቀድመህ ለአብርሃም በነገርከው ተስፋ እግዚአብሔር ሆይ በተገለጠው በልጅህ በመድኃኒታችን በኢየሱስ ክርስቶስ ደግሞ እግዚአብሔር ሆይ እንዲሁ ክብርን አገኘ። አባት ሆይ ልጅህ ኢየሱስ ታዞህ ወደ ምድሪቱ መጣ። ታዞህ ሥጋን ገንዘብ አደረገ። ላንተ በመታዘዝ በምድረ እስራኤል እንደ ማንኛውም ሰው በናዝሬት ናዝራዊ ተብሎ አደገ። ጌታችን ሆይ አንተ የዘላለም አምላክ የጌታችን የኢየሱስ ክርስቶስ አባት ክብር ይሁንልህ። ልጅህ አከበረህ። ጌታ ሆይ በሚቃጠል መሥዋዕትና መባ ደስ እንዳልተሰኘህ ደግሞም እግዚአብሔር ሆይ ብዙዎች በሚያቀርቡት መሥዋዕት እንዳልጠሩ፣ እንዳልነጹ፣ እንዳልተፈወሱ ካንተ ጋር እንዳልታረቁ ያየው ልጅህ ጌታ ሆይ አንተን ከእኛ ጋር ለማስታረቅ እንዲሁም ደግሞ ጌታ ሆይ የህሊና እስራትን በበደል ምክንያት የሚመጣ ስደትን ከሰው ልብ ከሰው አእምሮ እግዚአብሔር ሆይ በደሙ ለማንጻትና ለማስወገድ መሥዋዕት በመሆን ፈቃድህን ለማድረግ ታዘዘ። ቅዱስ አባታችን ልዑል እግዚአብሔር ሆይ እነሆ ፈቃድህን ለማድረግ መጣሁ ባለው ልጅህ ፈቃድህ ሆነ። ጌታችን ኢየሱስ ክርስቶስ በእውነት ስለ ኃጢአታችን ታረደ። ለሞት ያውም ለመስቀል ሞት የታዘዘ ሆነ። ጌታ ሆይ በጸሎት በእንባ ጌታ ሆይ በፊትህ ሊማልድ ወይም ደግሞ በብርቱ ምልጃ እንባውን በመሰዋት እግዚአብሔር ሆይ ራሱን በመስጠት በመታዘዝ ሊያከብርህ ራሱን ሰጠ። እንዲህም በመሆኑ እኛ ከጨለማው ሥልጣን ዳን። ጌታ ሆይ በዚህ ሊቀ ካህን በኩል ያንተ መሆን ቻል። ክብር ላንተ ይሁን። እናመሰግናሃለን። ተናግረን ሰብከን ዘምረነው ስለማይደበዝዘው ስለማያልቀው ሁልጊዜም እንደሚገለጥ መጽሐፍ ጌታ ሆይ በፊታችን ስለሆነው ስለዚህ መሥዋዕትና ታዛዥነት ክብር ላንተ ይሁን። አባት ሆይ ከተማርነው በመነሳት ፈጽመን እንድናከብረህ ስለ ጽድቅ የሚሰደዱ ብፁዓን ናቸው ተብሎ እንደ ተጻፈ የእግዚአብሔር ልጆች ይባላሉና እንዳለ ልጅህ ጌታ ሆይ በእውነት ያንተ የሆነው አብርሃም ያንን ያህል መንገድ ታዞ በመሄድ እንዳከበረህ ደግሞ ጌታ ኢየሱስ ክርስቶስ ከአርያም በመውረድ በምድሪቱ ወዲያና ወዲህ እየተንቀሳቀሰ በመሰደድ ከዚያም በኋላ ደግሞ ከሰፈሩ ውጪ ነቀፌታን ተሸክሞ በመቸንከር እንዳከበረ አባት ሆይ ዋጋ የሚያስከፍል እንኳ ቢሆን አባት ሆይ አንተ ደስ ለምትሰኝበት ነገር ተሰጥተን እንድናከብርህ መንፈስህ ይርዳን። የተወደዳችሁ በያላችሁበት በመሆን አብራችሁን
ይህንን ሕያው መልእክት የምታደምጡ እግዚአብሔር እድሉን የሰጣችሁ ወገኖች በእግዚአብሔር ፊት ራሳችሁን ዝቅ አድርጉ። በእምነት ይህን ጽድቅ ውረሱ። ለእናንተ ይቆጠር። እንግዳ የሆናችሁ ሰዎች ደግሞም ይህንን እናምናለን የምትሉ ክርስቲያን የሆናችሁ ሰዎች በአብርሃምም በጌታችን በኢየሱስ ክርስቶስም ሕይወት ስለ ጽድቅ መሰደድ ምን ማለት እንደሆነ ቃሉ አስተማረን። ለእውነት መታዘዝ ማለት ነው። ለእግዚአብሔር መታዘዝ ማለት ነው። እግዚአብሔር ያለውን አሜን ማለት ነው። ያለ ደመና ሊያዘንብ የሚችል በምድረ በዳ ድርጭት ሊያመጣ የሚችል ደግሞ ከደረቅ አለት ውሃ ሊያፈልቅ የሚችል መጋቢ የሆነውን ሁሉን ቻዩን ጌታ አሜን ማለት ነው። ስለዚህ ወገኖቼ፣ ስለዚህ እውነት በመታዘዝ ማክበር የምንችልበት ጸጋ እንዲበዛልን እንጸልያለን። በእውነት በእግዚአብሔር ፊት አመፃ ያለብን ሰዎች፣ አለመታዘዝ ያለብን ሰዎች፣ ቃሉ ማይገራን መንፈሱ ማያንቀሳቅሰን እንደ ፈቃዳችን የምንኖር ግን ክርስቲያን ነን የምንል ሰዎች በእውነት እንሸነፍ። በእግዚአብሔር ፊት ራሳችንን ዝቅ እናድርግ። እግዚአብሔርን ስለ ልባችን ጥጣሬ ወይም ደግሞ ድንዳኔ ይቅርታ እንጠይቀው። ለጽድቅ የመታዘዝ ባሪያዎች ሆነን ስላሳለፍነው ዘመን እግዚአብሔርን ይቅርታ እንጠይቃለን። ቅዱስ አባታችን እግዚአብሔር ሆይ አንተ መሐሪና ይቅር ባይ ነህ፣ ምሕረትህ የበዛ ሁልጊዜም የማትቆጣ ለዘላለምም የማትቀስፍ የምሕረት አባት ነህ። በፈሰሰው ደምህ ቀራንዮ መስቀል ላይ በተከፈለ ውድ ዋጋ ጌታ ሆይ ኃጢአታችንን ይቅር በለን። ለእውነት መሸነፍ መታዘዝ አቅቶን አንተን ባሳዘንበት በበደልንበት ነገር ሁሉ ምሕረት አድርግልን። ጌታ ሆይ ራሳችንን በመስጠት ልጅህ ኢየሱስ ክርስቶስ እንዳከበረህ እንድናከብርህ ጌታ ሆይ ለሥጋችን የማይስማማ ዋጋ የሚያስከፍልም ቢሆን እውነትህ ገዝቶን ፈጽሞ እንድናከብርህ እሺ ባዮች እንድንሆን የምትጠላውን ጠልተን የምትወደውን እንድንወድ እንድንሆነው እንድንኖረው ለምትፈልገውና በቃልህ ለገለጥክልን እውነት ተሸንፈን ታዘን እንድናከብርህ ቅዱስ ሆይ በነገር ሁሉ ሕይወታችንን አንተ እንድትገራው እንጸልያለን። በሰማያት የምትኖር አባት ሆይ ያለመታዘዝ ለእውነት ያለመሸነፍ እንደ ሥጋ ፈቃድና ምኞት አንዳንዴም ደግሞ ሰይጣናዊ በሆነ መንገድ መኖር የሚባል የተረገመ ነገር ከሕይወታችን ፈጽሞ እንዲንከባለል በጌታ በኢየሱስ ክርስቶስ ስም ቀኝህን እንድትዘረጋ እንጸልያለን። ቅዱስ አባታችን ሆይ ስለ ሰማህን ስለ ተቀበልከን ክብርም ምስጋናም ኃይልም ላንተ ይሁን። ለወንጌሉ እንግዳ የሆናችሁ በእምነት ስለሚገኘው ጽድቅ ሳታውቁ ወይም ብታውቁም ሳታስተውሉ ወይም የምታውቁበትም የምታስተውሉበትም እድል ሳይኖራችሁ የኖራችሁ አሁን ግን ወንጌሉ እንዲህ ባለ ሁኔታ ወደ እናንተ ከመምጣቱ ጋር ተያይዞ የገባችሁ ብልጭ ያለላችሁ የበራላችሁ ሰዎች ይህንን በእምነት የሚገኝ ጽድቅ አሜን በማለት እንድትቀላቀሉ በጌታ ፍቅር ለምናችኋለሁ። በማስተዋል ለዚህ እውነት ታዘዙ። ልክ አብርሃም አመነ እምነቱ ጽድቅ ሆኖ ተቆጠረለት እንዳለ ይህንን እመኑ። እግዚአብሔር በጌታችን በኢየሱስ ክርስቶስ በኩል ያዘጋጀልንን ሕይወትና ያዘጋጀልንን ክብር በጌታችን በኢየሱስ ክርስቶስ ስም የሚሰበከውን ወንጌል አሜን በሉ፣ ትድናላችሁ፣ በነፍስ በሥጋ ታተርፋላችሁ። ከእኔ ጋር ጸልዩ። በተለይ አዲስ የሆናችሁ ሰዎች ለወንጌሉ እንዲህ ላለው ነገር በእምነት ስትችሉ ቃል በቃል ከእኔ ጋር ይህንኑ በማለት ምናልባትም ስፈጥንና ቃል በቃል ይህን ማለት ሲያቅታችሁ ደግሞ አብራችሁኝ አሜን በማለት በመተባበር በእግዚአብሔር ፊት የሚገኘውን ጽድቅ ገንዘብ አድርጉ። ቅዱስ እግዚአብሔር ሆይ አንተ ትልቅ አምላክ ነህ። ለአብርሃም እኔ ጋሻህ ነኝ እንዳልክ የእኔም ጋሻ አንተ ነህ። እንደ ፈጠርከኝና በዚህ ቃል በኩል እንደ ጠራኸኝ እኔ አሁን አምኛለሁ። ጌታ ሆይ አብርሃም ጽድቅን በእምነት እንደወረሰ
እኔም ከዚህ ቅጽበት አንስቶ ጽድቅ በእምነት ይቆጠርልኝ። በደሌን ተሸክሞ ኃጢአቴንም ተሸክሞ ልጅህ ቀራንዮ መስቀል ላይ እንደተሰቀለ እኔ አምናለሁ። እርሱ የኔን ኃጢአት ዋጋ ለመክፈል በደሌን ተሸክሞ እንደተሰቀለ ስለማምን እግዚአብሔር ሆይ ደሞ የልጅህ ጽድቅ በደል ሳይኖርበት የተሰቀለው የልጅህ ሕይወት የኔ ይሁን። አባት ሆይ በደሌን ከልጅህ ደም የተነሳ ይቅር በለኝ። ከዚህ በኋላ ሕይወት እንዳለው ለሕይወት እንደተጠራ የዘላለም ሕይወት ተስፋው እንደሆነለት ሰው እንድኖር ሕያው መንፈስህ በነገር ሁሉ ይርዳኝ። ባሳለፍኩት ዘመን አውቄ በድፍረት ቢሆን ሳላውቅም በስህተት የሰራሁትን ኃጢአት ሁሉ በልጅህ ደም ፈጽሞ ይቅር በለኝ። እግዚአብሔር ሆይ ስለ ተቀበልከኝና ይቅር ስላልከኝ ክብር ምስጋና ውዳሴና አምልኮ ላንተ ይሁን ለዘላለሙ አሜን። እግዚአብሔር ይመስገን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ሆይ ተመስገን። ጽድቅን በእምነት በኩል ስለቆጠርክላቸው አሜን ስላሉ ከቅዱሳን ጋር ባለ አገሮች እንዲሆኑ ከመጻተኝነት እንዲተርፉ ስለጠራሃቸው ስለነዚህ በቤት በጓዳቸው ባሉበት ሁኔታ ሆነው አሜን በማለት ስለተባበሩ ደግሞም አብረውኝ ስለጸለዩ ሰዎች ምስጋናና ክብር ለታላቅነትህ ይሁን። ይህን እድል ጌታ ሆይ ለእኛና ለእነርሱ ስላዘጋጀኸው ተመስገን። ከክፉ ሁሉ ጠብቃቸው። ይህን በልባቸው በመጠበቅ ካንተ ጋር ተጣብቀው እንዲኖሩ ጸጋ በነገር ሁሉ ይደግፋቸው። ወደኋላ ከሚጎትት እውነትን ከልባቸው ከሚያደበዝዝ እንደ ወፍ ጌታ ሆይ ከሚለቅም ባዶ ለማድረግ ሰውን ከሚሰራ ከጨለማ ኃይል በደምህ ይጋረዱ። እግዚአብሔር ሆይ ቤተሰቦቻቸውን፣ ዘመዶቻቸውን፣ ጓደኞቻቸውን፣ አብረዋቸው የሚሰሩ የሚኖሩ ሰዎችን እግዚአብሔር ሆይ ተጠቅሞ ክፉ ይህንን እውነት በመጋፋት እንዳይጥላቸውና ባዶ እንዳያደርጋቸው በስምህ ይጋረዱ። እግዚአብሔር ሆይ ይህን ስለምታደርግ ተመስገን። አንተ ልጅህን ስለሰጠህ በልጅህ ደም የሚለካ ምሕረት ለሰው ልጅ ስላደረግ አንተ ዛሬም ትራራለህ፣ ምሕረት ታደርጋለህ። ጌታ ሆይ ስለ ስምህ ይህን ስለምታደርግ ተመስገን። በጌታ በኢየሱስ ክርስቶስ ስም ደግሞ እንጸልያለን። በእግዚአብሔር ፊት በእምነት እንጸልያለን። ቅዱስ እግዚአብሔር ሆይ አንተ ፈጥረህናል። አንተ የሕይወታችን ጌታ ነህ። ምን እንዲያስፈልጋችሁ ይሄ ሁሉም እንዲያስፈልጋችሁ የሰማዩ አባታችሁ ያውቃል። የሰማዩ አባቴ ያውቃል በማለት ልጅህ እንደነገረን ጌታ ሆይ የሚያስፈልገንን አንተ ታውቃለህ። በሕይወታችን ዙሪያ ያለውን እንቅፋት አንሳ። እግዚአብሔር ሆይ ጤናማው ነገራችንን በመጋፋት የሚሰራውን ኃይል አንተ ተዋጋው። እድል ፈንታችንን፣ ኑሯችንን፣ ስኬታችንን በአንተ ያገኘነውን በረከት እየታገለ ሊያራቁተን የሚታገል ኃይል በኢየሱስ ስም የታሰረ ይሁን። እግዚአብሔር አባት ሆይ አሁንም አልተሳካልኝም በሕይወቴ እግዚአብሔር ረድኤት ርቆኛል ብለው ለሚያስቡ ጌታችን ሆይ በአንተ ፊት እየወጡ እየገቡ እየደከሙ እግዚአብሔር ሆይ በሚሰሩት ሥራ በሚኖሩት ኑሮ ሁሉ ምንም ነገር እንደሌላቸው ለሚያስቡ ዛሬም ረድኤትህ የነፍሳቸው ጠል ትሁን። አባት ሆይ ሰይጣን ይሄን አደረገብኝ የሚሉ ሰዎች በእውነት የሰይጣንን ክፋትና ተንኮል የክፋት አደራረጉንም እያሰቡ ከመኖር እንዲወጡ ያንተ ማዳን ያንተ መግቦት እግዚአብሔር ሆይ ሚዛን እንዲደፋ እግዚአብሔር ደረሰልኝ ታደገኝ ማለት እንዲችሉ እጅህ በሕይወታቸው ይንቀሳቀስ። ጌታችን ሆይ ደግሞ እንደ ምሕረትህ በዚህ አስጨናቂ ዘመን በሞት ጥላ ውስጥ ያሉ ሰዎችን ከኮሮና ቫይረስ ጋር ተያይዞ የሚጨነቁ ሰዎችን በቤታቸው በሆስፒታል በለይቶ ማቆያ ስፍራ
እግዚአብሔር ሆይ በልዩ ልዩ ሁኔታ ውስጥ ያሉትን ሰዎች ሁሉ አንተ ተመልከት። ጌታ ሆይ በጸሎት እንድናስባቸው አደራ ያሉንን ቤተሰቦቻችን ወገኖቻችን ባንተ ጌታ ሆይ የተዛመድናቸውን ሁሉ በቸርነት አስብ። ደግሞ አንተ ሰውን ሁሉ የምትወድ ጌታ ነህ። ጌታ ሆይ በእውነት አንተ ለሁሉ በሚሆን ቸርነት ለሁሉ በሚሆን ምሕረት እጅህን ዘርጋ። እግዚአብሔር ሆይ እድል ብትሰጠው ነው ሰውን ንስሐም ይገባው በሕይወት ቢኖር ነው ወደ አንተም ይመለሰው። ያደፈም ለመታጠብ የወደቀም ለመነሳት የተሰበረም ለመጠገን የሳተም ለመቅናት ጌታ ሆይ ያንተ ቸርነት ያስፈልገዋል። ጠላት እንዳይገድላቸው ወደ መቃብርም እንዳያወርዳቸው በልዩ ልዩ መከራ ውስጥ ያሉትን የማያምኑ ሰዎች እንኳ ቢሆኑ በምሕረትህ ጌታ ሆይ ማኖር የምትችል አንተ በምሕረትህ እያቸው። የሰማይ አምላክ ከኮሮና ቫይረስ ጋር የተያያዘውንም ደዌ ወይም ደግሞ ቫይረስ እግዚአብሔር ሆይ በእውነት አምላካችን ሆይ ሕክምና መፍትሄ እንደሌለው በተነገረለት ሕመም ውስጥ ያሉትን ሰዎች ለሰው ከባድ በሆነ እስራት ውስጥ ያሉትን ሰዎች ሁሉ ፈታ። በጌታ በኢየሱስ ክርስቶስ ስም በሕይወታቸው ዙሪያ ያለውን እንቅፋት አንተ አንሳ። የምሕረት አምላክ የመጽናናት ሁሉ አባት የሆንክ ጌታችን ሆይ እንደ ምሕረት መጠን እንደ ቸርነትህ በጸበል ስፍራ ያሉትን በየቤቶቻቸው የተኙትን በየፌርማታው የወደቁትን ወዳጅ ዘመድ ጓደኛ ሊረዳቸው እስከማይችል ድረስ ከወገን ከዘመድ ከወዳጅ ተለይተው በማይታወቁበት ስፍራ የወደቁትን ሁሉ በቸርነትህ እንድትረዳ ምድራችንን በብዙ በረከት እንድታስባት እንለምናለን። ደግሞም ጌታ ሆይ በአገራችን በኢትዮጵያ ያለውን የሰው ልጆች ሕይወት አጠቃላይ ማንነት አንተ እንድትቆጣጠር ስለ ልጅ ስለ ኢየሱስ ክርስቶስ ብለህ እግዚአብሔር ሆይ አመፃ ርኩሰት የሞላበትን ነገር ሁሉ እንድትሰብረው ጌታ ሆይ አንተን በመፍራት ወደሚገኝ ጤናማ ሕይወት ሁሉን እንድታመጣ በኢየሱስ ስም እንለምናለን። እግዚአብሔር ሆይ በእውነት ጌታ ሆይ ኃጢአትን ዘርተው መበስበስን ለሚያጭዱ በሥጋ ዘርተው መበስበስን ለሚያጭዱ ለራሳቸውም ሆነ ለሌላው መከራ ለሚሆኑ ለማያስተውሉ ሰይጣን ለሚሰራባቸው ሰዎች እጅ በጽድቅ ተዘርግቶ ጌታ ሆይ ረፍት እንዲሆን ደህንነት እንዲሆን መለወጥ እንዲሆን መታዘዝ እንዲሆን እንድትረዳን እንለምናለን። የሰላም አምላክ ሰላምህን ስጠን። ምድሪቱን እንዲያስተዳድሩ ድል የሰጣቸውን አስተዳድራቸው አይምሯቸውን ሕይወታቸውን እግዚአብሔር ሆይ በእውነት አንተ ቤተሰቦቻቸውን ማንነታቸውን ተቆጣጠር። እነሱ በሰላም ተጠብቀው በምሕረት ተከልለው ለሌላው ሰው እግዚአብሔር ሆይ ጤናማ ሕይወት ባንተ ኃይል እንዲሰሩ ጥበብና ማስተዋል ይብዛላቸው። ደግሞም ጌታ ሆይ ለምድራችን ነዋሪዎች ሁሉ በብዙ ማስተዋል በብዙ ጥበቃና ምሕረት በሰላም መሆንን ስጥልን። የሰማይ አምላክ እግዚአብሔር ሆይ ደግሞም በኤርትራ ስለሚኖሩ ሰዎችም እንማልድሃለን። በጸሎት በፊታቸው በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን እነዚህን ወገኖች ከክፉ እንድታድን ቤተሰቦቻቸውን በዙሪያቸው ያሉትን ሁሉ በደም እንድሸፍን እንጸልያለን። ደግሞም እግዚአብሔር ሆይ በመላው ዓለም ስለተበተኑ ወገኖቻችን ስምህን ተሸክመው ስለሚሰደዱቱ በእውነት እንለምንሃለን። አንተ ከለላ ሁናቸው። በምድረ በዳ ያሉትን እግዚአብሔር ሆይ በእውነት በባህር ላይ የሚንቀሳቀሱትን ጌታችን ሆይ በማያምኑ በክፎች እጅ የወደቁትን ሁሉ አንተ ተመልከት። ሰላምህን ለወገኖቻችን ሁሉ እንድታደርግ እንለምንሃለን። የጦርነት ስጋት ባለባቸው አገሮች ሁሉ እጅህ ይዘርጋ። ደግሞም በአገራችን ባለፉት ወራትና ዓመታት እግዚአብሔር ሆይ ከተደረገው ግፍና ነውር የተነሳ ተሰደው በየቤተ እምነቱ የተጠለሉትን እግዚአብሔር ሆይ አካባቢያቸውን ለቀው የተሰደዱትን ኑሯቸው የተበላሸባቸው ትዳራቸውን ያጡትን እግዚአብሔር ሆይ የሚወዷቸውን ቤተሰቦቻቸውን የትዳር አጋሮቻቸውን ልጆቻቸውን ወላጆቻቸውን አጥተው በተሰበረ ልብ በብዙ ቁጭት ያሉትን ሰዎች በሕያው መንፈስ ልባቸውን እንድትጠግን እንድታጽናና ከተጨማሪ መከራና ስቃይ እንድታድን እንለምናለን። እግዚአብሔር ሆይ በዘመናችን ስለሰማነው ጆሮውን ጭው ስለሚያደርግ እጅግ ስለሚዘገንን ስለ ወገኖቻችን በደልና ኃጢአት ስለ ልጅ ስለ ኢየሱስ ምሕረት አድርግ። እንደገና ምሕረት አድርግ። ጌታ ሆይ ከምሕረትህ ውጪ ከይቅርታህ ውጪ ከበጎነትህ ውጪ የሚታደገን የለም። እግዚአብሔር ሆይ ምሕረት አድርግ። የሰማይ አምላክ ምሕረት አድርግ። ሁሉን የምትገዛ ጌታ ምሕረት አድርግ። አቤቱ እንደገና መቆምን በፍቅር መኖርን ከዚህ ሁሉ ነገር መውጣትን ጌታ ሆይ አንተ ለምድራችን ስጥ። ጌታችን ሆይ ከልጅነት እስከ ዕውቀታችን በዚች አገር በዚህ ሕዝብ መካከል እግዚአብሔር ሆይ ያየነውን ብዙ ጭንገፋ ሞት ስደትና ጦርነት በ
በአገራችን ልዩ ልዩ እግዚአብሔር ሆይ ድንበሮች በውስጥና በውጭ የተደረገው መጨካከን መገዳደል ሁሉ በሰማያት ያለው አንተ ታውቃለህ። ይህን ታሪክ አንተ ለውጥ። የሰማይ አምላክ ምድራችንን አንተ ጎብኝ። የሰይጣን ስራና ተንኮል በናዝሬቱ በኢየሱስ ክርስቶስ ስም የፈረሰ ይሁን። እግዚአብሔር ሆይ ስለሰማህንና በነገር ሁሉ ስለምትረዳን ክብሩን አንተ ውሰድ። ጌታ ሆይ ፈጽሞ እርዳን፣ ምህረትም አድርግልን፣ በልጅህ ደም ከክፉ አድነን፣ በጽድቅ በመታዘዝ መኖርን ለዚህ ትውልድ ስጥ። እግዚአብሔር ሆይ አንተን ከመፍራት የሚያወጣ በኃጢአት ልምምድ የሚያሳውር ወደ ጨለማ የሚነዳ የሰይጣን ሥራ በጌታ በኢየሱስ ክርስቶስ ስም እየፈራረሰ ይሁን። እግዚአብሔር ሆይ ስለ ሰማህን ተመስገን። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ተወዳጆች በእያላችሁበት የእግዚአብሔር ጸጋና ሰላም እንዲሁም ምሕረት በጌታ በኢየሱስ ክርስቶስ ይብዛላችሁ። ከክፉ ተጠበቁ፣ በደሙ ተሸፈኑ። ደሙ በምሕረትና በጸጋ እንዲሁ ይህንን ቀን አልፋችሁ በሚቀጥለውም ቀን እንዲሁ በፊቱ ለምንሆንበት እድል እግዚአብሔር በብዙ ምሕረት ያብቃን፣ ይደግፈን፣ ሰላሙን ያብዛላችሁ። ወስብሐት ለእግዚአብሔር። Amen.
Jesus.